ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሳራ የዩቲዩብ ቻናል ተከታታዮች ሁላችሁም በያላችሁበት ሰላማችሁ በዝት በዝት ዝት ይበል። ዛሬ ደግሞ በዚህ መልኩ መጥቻለሁ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ ሁላችሁም ማለት ነው። አላህ ሱብሃነሁ ወተዓላ ሰላማችሁን ብዝት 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 ያርግልኝ ማለት ነው። ዛሬ እንግዲህ በሌላ ርዕስ ነው የተገናኘ ነው። ዛሬ ስደትና ጀርባው የሚለውን ርዕስ ከእናንተ ጋር ወደ እናንተ ለማድረስ የመረቅኩበት ጉዳይ ብዙዎቻችን በስደት አንድ አይነት ህይወት የለንም ማለት ነው እና ይህን ሀሳብ ያመጣሁት ማለት ነው ወደ ሚዲያ ቢወጣ ይህ ነገር ጥሩ ነው ብዬ ስላሰብኩ ነው ማለት ነው። ምክንያቱም በስደት ምክንያት ብዙ ነገር እናያለን። ብዙም ጥሩ ነገር እንዳለ ሁሉ በጣም ብዙ መጥፎ ነገር አለው ማለት ነው እና ስለዛ በደንብ አድርገን እንወያያለን። ከዛ በፊት ግን ለቤታችን አዲስ የሆናችሁ ካላችሁ ላይክ፣ ሸር፣ ሰብስክራይብ በማድረግ ቤተሰብ ሁኑ ማለት ነው። ቅንነት መልካምነት የሁል ጊዜ ተግባራችን ይሁን ማለት ነው። ቅን ስንሆን እኛ ለሰው ልጆች ሰዎች በራሳቸው ማለት ነው ለእኛ ቅን ይሁኑልናል ማለት ነው። ዋናው ነገር ምንድን ነው? ለሰው ሁል ጊዜ ማለት ነው ቀና መንገዶችን ማሰብና ቅን ማድረግ ይጠበቅብናል ማለት ነው። እንግዲህ ዛሬ ይሄንን ፕሮግራም በደንብ አድርገን እንነጋገራለን። ርዕስ አውጥቼለታለሁ። እንግዲህ ምንድነው የመጀመሪያው ርዕሴ? ዛሬ ሌላ ፕሮግራም ልሰራ አስቤ ነበረ፣ ግን እስኪ ይሄን እንወያይበት ብዬ ነው ዛሬ ወደ እናንተ ይሄንን ቪዲዮ የሰራሁት ማለት ነው። እና እንግዲህ አንደኛ ላይ ያስቀመጥኩት ስደትና ጀርባው። ስደትና ጀርባው ውድ ጓደኞች እንድታዩታላችሁ ማለት እስከ መጨረሻው ካያችሁት በእኛ በአሁን ላይ የሚሰራ እና በእኛ ላይ ያለ ነገር ነው ማለት ነው። እና ስደትና ጀርባው የሚለው ሲገለጥ መጥፎ ነገርም አለው ጥሩ ነገርም አለው ማለት ነው። ሁላችንም አንድ አይነት አይደለም የስደት ህይወታችን፣ የተለያየ ህይወት አለን ስደት ውስጥ ማለት ነው። እና አንዳንዶቹ ስደት አይኑ ይጥፋ እያሉ ይናገራሉ። አንዳንዶቹ ደግሞ አረ ስደት በቃ ልም ይበል አለ አይደለ፣ ዝግት ይበል ልም ይበል የሚሉም ሰዎች በጣም ብዙ ናቸው። ምክንያቱም ስደት አይኑ ይጥፋ ልክ ናቸው። አይ ስደት አይኑ ይጥፋ እስማማለሁ። አንዳንዶቹ ደግሞ አይ ስደት ብዙ ነገር ተምረናል ከስደት፣ ስደትማ መኖር አለበት ብለው ይስማማሉ። ግን እዚህ ጋር ስደት ጎጂ እንደሆነ ሁሉ መጥፎ ነገር እንደሆነ ሁሉ ማለት ነው ጥሩ ነገርም አለው። ምክንያቱም ከአሁን በኋላ ማለት ነው እኛ ያሳለፍነውን መጥፎ ነገር ሌላ ሰዎች እንዲያሳልፉት መምከር የለብንም። እኛ ያሳለፍነውን ደግሞ ጥሩ ነገር ሌሎች እንዲደግሙት መምከር አለብን ማለት ነው። ሁላችንም ስደትን ያየን የስደትን ክፉነት ማለት ነው፣ በጣም ክፉ ነው ስደት በነገራችን ላይ። ሁሉም ሰው ሞልቶለት ደልቶለት አይኖርም በስደት ላይ የፈለገ ቢሆን ማለት ነው። የተወሰነ ማለት ነው ከመቶ 20% ስደት ተሳክቶለት የሚኖር ሰው አለ። ከመቶ ግን 80% እውነት ለመናገር ከመቶ 80% የተሳካለት አይደለም ስደት ማለት ነው። የተሳካለት ሰው 20% ነው። እንግዲህ ከ20% እና 80% አስቡት ምን ያህል ማለት ነው ልዩነት እንዳለው። በጣም ምንድን ነው ክፋቱ ያመዝናል። በጣም ክፋቱ የገዘፈ ነው ማለት ነው። እና ሁልጊዜ የሰው ልጅ ስደት ሲባል ጥሩ ነገሩን ብቻ አይደለም ለሰዎች የምንናገረው፣ መጥፎ ነገር እንዳለው ስደት ማሰብ አለብን። ብዙዎች ማለት ነው ስደትን እንደ አንድ ነገር ያስቡና ምንድን ነው የሚያደርጉት፣ ስደት በጣም ጥሩ ነው፣ ስደት መኖር አለበት፣ በቃ እንደዛ ብለው ያስባሉ። ግን አይኪድ ጥሩ ነው፣ መጥፎ ነው አለለም፣ ጥሩ ነው። ለምን? ጥሩ ጎንም ስላለው ማለት ነው። መጥፎ ነው ለምን? መጥፎ ጎንም ስላለው ማለት ነው። መጥፎ ጎኑን ከስደት ማለት ነው፣ መጥፎ ጎኑንም ጥሩ ጎንንም እንነጋገራለን። ከስደት መጥፎ ጎኑ ብዬ የምለው ብዙዎች ማለት ነው ከትውልድ ቦታቸው ወደ ቀጥ ብለው ወደ ስደት የሚመጡ አሉ፣ ምንም ነገር ሳያውቁ ማለት ነው። እና ያ ነገር ምንድነው? ያልተማሩም የተማሩም ህፃንም አዋቂም ትልቅም በእድሜ ታለቅ ያለም ስደት ያመጣቸዋል፣ ሁሉንም ማለት ነው አንድ ቦታ ያስቀምጣቸዋል። የተማረም ያልተማረም ሁሉም አንድ ቦታ ላይ ነው የሚያስቀምጣቸው። ምክንያቱም ሁላችንም ስደተኛ እስከሆን በአንድ ስም ነው የምንጠራው፣ አንድ ቦታ ነው ያለ ነው ማለት ነው። እና ይህ ነገር ምንድነው ብዙዎች ወንዶችም ሴቶችም ይመለከታል። እና ለምሳሌ ወንዶችን ልውሰድላችሁ እና አንድ ወንድም ከሀገሩ ሲመጣ ምንም ነገር ማለት ነው ማያቅ ወንድም እዚህ ሀገር ሲመጣ
የመጀመሪያው አንዳንዶቹ ሁሉም ማለት አይደለም፣ አንዳንዶቹ አላህ የመራቸው ዲንን ተምረው ኸይረ ነገርን ተምረው ራሳቸውንም ቀይረው ቤተሰቦቻቸውንም የሚቀይሩ ወንዶች አሉ፣ ሴቶችም አሉ። አንዳንዶቹ ደግሞ መንገዳቸው ተሳስቶ ማለት ነው ባልሆነ መንገድ ሄደው ራሳቸውንም የሚጎዱ ሰዎች አሉ። ይህ ሁሉ እንዳለ ሆኖ በጣም መጥፎ መንገድ የሚባለው ምንድን ነው? ከስደት ነው። ከስደት መጥፎ ጎን የሚባለው ምንድን ነው? በአንደኛ ደረጃ ላይ ከስደት መጥፎ ጎኑ ሱስ ነው። እዚህ እንዳስቀመጥኩት አንደኛ ከስደት ምን አተረፍን? ሱስ አትርፈናል። ሱስ ያለባቸው በሺሻ ሱስ እየተጠመዱ በጣም ብዙ ናቸው። ሌላም በስሜታዊም ሊሆን ይችላል። በጣም ብዙ ሱሰኞች አሉ። ሁሉንም እያልኩኝ አይደለም፣ የተወሰነውን ማለት ነው። እና በብዙ አይነት ሱስ የተያዙ ሰዎች አሉ። ከሀገራቸው ግን ሲመጡ ይህ ሱስ የሌለባቸው ሰዎች ነበሩ። ሀገራቸው እያሉ ምንም አይነት ሱስ የሌለባቸው ሰዎች፣ ምንም የማያውቁ ሰዎች እዚህ ሀገር ማለት ነው ከመጡ በኋላ ስደት የሚባል ከሄዱ በኋላ አንደኛ ከቤተሰብ መራቅ አለ፣ ራስን ማኖርም የሚባል ነገር አለ። ከዛም በኋላ እንደ ሀገሩ እንደ ባህሪው ማለት ነው ግዴታ ወደዛ ነገር የሚገፋፋንም ነገር አለ ማለት ነው። እና ራሳችንን ሳንጠብቅ ስንቀር መጥፎ በጣም መጥፎ የሆኑ ነገሮችን እናስተናግዳለን። ከዛም አልፎ ደግሞ ያው እንደነገርኳቸው ሱሶች እንጠቀማለን። ከዛም አልፎ ማለት ነው ስደትን ለመጥፎ ነገር በቃ ለመጥፎ ነገር እስከምንጠቀመው ድረስ ይደርሳል ማለት ነው። ግን ይህ ሁሉ መጥፎ ከምላችሁ ከስደት መጥፎች ነው የምነግራችሁ። ከስደት ጥሩዎችን በኋላ ላይ እንመለስበታለን ማለት ነው። እና ይህ ነገር ሁሉ ይስተዋላል። ይሄ ምንድን ነው? በስደት ላይ ከሚስተዋለው አንዱ ነው። ሰዎች ገንዘባቸውን መበላላት፣ መካካድ፣ እንዲሁም ደግሞ ለሰው ያላቸው እምነት ዝቅ ማለት፣ በቃ የሆነ ነገር ጥፋት አጥፍተው እንደዚህ ባህሪው ነው፣ ጊዜው ነው፣ ዘመኑ ነው የመባባል ነገር አለ። ብዙዎች የመካካድ ነገር አለ። ራስ በራስ የመገዳደል ነገር አለ። አንዱ በአንዱ ላይ የመጨካከል ነገር አለ። ይህ ነገር የሚታየው በስደት ላይ ነው። እርግጥም በስደት ላይ ነው። ምክንያቱም ብዙ የሰው ሕይወት ይጠፋል። ብዙ የሰው ሕይወት አካለ ጎደሎ ይሆናል። ብዙ የሰው ሕይወት ደግሞ አረቢያ ላይ ተቀምጠው ማለት ነው ኩርሲ ላይ ተቀምጠው የሚያሳልፉ ሰዎች አሉ። ህይወትን በቃ እንዲያሰቡ ሳይሆኑ እንዳላሰቡት ሆነው ማለት ነው ከስደት ያተረፉት ማለት ነው። አንዳንዶች ሞትን አትርፈው ወደማይቀረው ሀገር ሄደዋል። አንዳንዶች ደግሞ በህይወት እያሉ በህይወትና በሞት መካከልም ያሉ አሉ ማለት ነው። አንዳንዶች ደግሞ አካላቸው ጎሎ አይናቸው ጠፍቶባቸው እግራቸው ተቆርጦ ብዙ ነገር በጣም ብዙ ነገር ሆነው ማለት ነው በአረብያ እየተገፉ ሽንት ቤት እንኳን መሄድ የማይችሉ በአረብያ እየተገፉ ማለት ነው ሰዎች በቃ የሰው እጅ እንዲከጅሉ አድርጓቸዋል። ይህ ምንድን ነው? ስደት ነው ማለት ነው። መርሳት የለብንም። ስደት ሁልጊዜ ጥሩ ጎኑን ብቻ ለሰዎች ልንነግራቸው አይገባም። ለምን? በጣም መጥፎ ጎኑ እንዳለው ማወቅ አለብን። ሁለተኛ ይሄ በውጭ አለው ነው። ሁለተኛ ላይ በቤት ውስጥስ ስደት ላይ ሆኖ በቤት ውስጥ የሚሰሩ ሰራተኞች ምን ምን ግፍ ይደርስባቸዋል፣ ምን ምንስ ጥፋት ያጠፋሉ የሚለው እሱ የመዳን ቤት ይቁጠረው። ማለት ሁሉ ሰው ቀኝ ነው የሚያጥሩ ነገር ነው የሚያስበው። ግን በተዘዋዋሪም መጥፎ ነገር የሚደርሰው አለ፣ በተዘዋዋሪም ደግሞ ጥሩ ነገር የሚደርሰው አለ። ይህ የፈጣሪ ነው፣ እድል ነው። እንደ እድል ነው ብዬ ነው እንትን የምለው ማለት ነው የሚይዘው። ለምን ብዙዎች ጥሩ ሰው አጋጥሟቸው ስራቸውን በአግባቡ ሰርተው ለሀገራቸው የበቁ አሉ። በጣም ብዙዎች ብዙ አረቦችም ደግሞ ብዙ ቅን አረቦችም አሉ። በዛው ልክ ደግሞ በጣም መጥፎ አረቦችም አሉ። ካነሳን ለሰው ሰው የሚሰማቸው እንግዲህ በጣም ይዘገንናል። የሰው ልጆች ሰሚ አጥተው ራሳቸውን እስከሚያጠፉ የደረስንበትም እንትን አለ። ራሳቸውን አንቀው ራሳቸውን ሰቅለው ይገኛሉ። ይሄ ምንድን ነው? በየቤቱ ሰሚ ስላጡ ነው። በስደት ወጥተዋል። እዚህ ቤተሰብ የለም፣
የሚያውቁት ጓደኛ የለም፣ ምንም የሚያውቁት ነገር የለም፣ የሚያናግሩትም የሚያማክሩትም ሰው የለም። በዛ ምክንያት ብዙም ራሳቸውን ሰቅለው ህይወታቸው ያለፉ እህቶች በጣም ብዙ ናቸው፣ በጣም ብዙ። ከዛም አልፎ አረቦች ራሷን አጠፋች ብለው በሚዲያ ላይ ይለቀቃል። ይህ ለእኛ አዲሳችን አይደለም፣ ሁላችንም እናየዋለን። ከብዙ በጥቂቱ ይሄን ያህል በስደት ክፉ ብዬ ከምለው ይሄ የስደት ክፉ ነገሩ ነው። ሁልጊዜ ለሰዎች ስንነግር ጥሩ ጎንን ብቻ መንገር የለብንም፣ መጥፎ ጎን እንዳለው ሁሉ ማለት ነው። እኩል አድርገን ሚዛናዊ የሆነ ነገር አድርገን ለሰዎች እንነግራለን ማለት ነው እንጂ እኛ ያየነውን ግፍ መከራ እንደዚህ ነው ጥሩ ነው ብለን ሌሎችን ሰዎች እዛ መከራና ግፍ ውስጥ ማስገባት የለብንም ማለት ነው። በተለይ በባህር ለሚመጡ ሰዎች መምከር የለብንም። ብዙ ጊዜ አሁን በባህር የሚመጡ ሰዎች ተይዘው ጥያቄ እንደዚህ ሲጠየቁ ለምንድን ነው የመጣችሁት በባህር ብለው ሲጠየቁ ምንድን ነው በቃ ሰዎችን አይተው እንደዛ እንሆናለን ብለው ማለት ነው አስበው፣ ግን አሰቡበት ያልደረሱ ብዙ ናቸው። ከዛም ተመከራ ደግሞ የወጡት ምንድን ነው መልሳቸው የሰዎችን ነገር ስላዩ እነሱም ያን ነገር ለማድረግ ይፈልጋሉ። እንዴት ነው ተሰደው ልክ እንደነሱ ማለት ነው ተሰደው ያን ነገር መስራት ይፈልጋሉ። ግን የተሰደደ ሁሉ ይቀነዋል ወይ ነው? አይቀነውም። ብዙ መስዋዕት ያስከፍላል በስደት ውስጥ። ጥሩም ነገር ጠንካራም ነገር በጣም የጠነከረ ከዛም ህይወትም ያስከፍላል። ብዙዎች ህይወታቸውን ከፍለውበታል በስደት ብዙዎች ማለት ነው። ስንት በረሃ ውስጥ ህይወታቸው አልፏል፣ በረሃ ውስጥ ቀርተዋል፣ ባህር ላይ ሞተው ህይወታቸውን ከፍለዋል በስደት ማለት ነው። እና መጥፎ ጎኑ ይበዛል ነው የምለው፣ መጥፎ ጎኑ ይበዛል። ለምን እኛ ማሰብ ያለብን የራሳችንን ምቾት ብቻ አይደለም፣ ግን ስንት ሰው ነው በሊቢያ በረሃ ስንት ሰው ነው የመን ላይ የሚሞተው? ሲመጡ የመን ላይ የሚሞቱት ወንድሞቻችን እህቶቻችን ስንት ናቸው? እሱ እንግዲህ ለእናንተ ትቻለው ማለት ነው። ሁላችንም እንሰማለን፣ ዛሬ ሞቱ ነገ እንዲሆኑ እንሰማለን፣ ግን ምንም አይነት ነገር የለውም ማለት ነው። መምጣታቸውንም አላቆሙም። ለምን? ጥሩ ነገሩን ትንሿን ጥሩ ነገር እያዩ ብዙ መጥፎ ነገሩን ስለማያውቁ ማለት ነው። ይሄ የስደት መጥፎ ነገሩ ነው ነገር ነው ብዬ ነው የማስበው። ይሄ የስደት መጥፎ የምንለው ነገር ነው ማለት ነው። ሌላው ነገር ምንድን ነው? ሴቶች በስደት ላይ ሲመጡ ከአሰሪያቸው የጠፉና በጣም በሺሻ ሱስ ይጠመዳሉ። ይህ ለምንድን ነው? እንዴት ስታየዋለች? ልክ ነው። ብዙዎች ማለት ነው አገራቸው ምንም ነገር የማያውቁት መጀመሪያም ብያለሁ፣ ስደት ላይ ሲመጡ ሺሻ አጫሽ፣ ሲጋራ አጫሽ የነበሩበትን ረስተው በሌላ መንገድ ውስጥ የገቡ የዘቀጡ ሰዎች አሉ፣ ከሴትም ከወንድም ማለት ነው። እና ያ ነገር ማለት ነው እንደ አጋጣሚ መጀመሪያ የመጣንበትን ነገር ማሰብ አለብን። ከዛም አላማችንን ማስተካከል አለብን። ምክንያቱም በስደት ላይ ሱስ በጣም አስቸጋሪ ነው። ሱስ ሲጀመር በስደትም ላይ ባይሆንም አያስፈልግም። የምንም ሱስ የምንም ሱስ ማለት ነው። ከሱስ ነፃ የሆነ ሰው አስተሳሰቡ ራሱ ይለያል። ምክንያቱም ሱስ ያለበት ሰው ራሱን ለማኖር ራሱ ይከብደዋል። እና ሁልጊዜ በሱስ መያዝ የለብንም። ግን ብዙዎቻቸው በሱስ የተጠመዱ ናቸው። በትንሽ ደግሞ በትንሽ ሰዎች ማለት ነው በትንሽ ሰዎች ጥፋት ሁሉም ሰው ሁሉም ስደተኛ የሚሰደብበት ጊዜ ነው። ምክንያቱም 500,000 ስደተኛ ካለ ከ500,000 ስደተኛ 50 ሰው ብቻ ነው የሚያጠፋው። ይሄ የታወቀ ነው። ከ500,000 ስደተኛ ማለት ነው 50 ሰው ለምሳሌ እኔ አንዷ አልሆንና እኔ አንዷ የሆነ ነገር ተቦሰክ የሆነ ነገር ከጠፋሁኝ በእኔ ጥፋት 500,000 ይሰደባል ማለት ነው። በእኔ ጥፋት 500,000 ሴቶች ወይም 500,000 ወንዶች ይሰደባሉ። ግን ያጠፋሁት እኔ ነኝ። ግን እኔ አንዷ እነዛን ለማሰደብ እበቃለሁ ማለት ነው። ይህ ነው የሚስተዋለው፣ በስደት የሚስተዋለው ይህ ነው። ምክንያቱም አንዷ ሺሻ አጨሰች፣ አንዷ ወይም ሲጋራ አጨሰች፣ ይህ ነገር ለአንዱ ይፖሰታል፣ በቃ 500 ስደተኛ ይሰደባል ማለት ነው። ይህ ነገር ያው ታውቁታላችሁ ሁላችሁም። ሁለተኛ ስደት ጥሩ ነገር ቪዲዮ እንዳይረዝም ስለፈለኩ ነው ያሳጠርኩት። የስደት ጥሩ ነገሩ መልካም ነገር አለው። ስደት ላወቀበት ለተጠነቀቀበት ነገን ለመኖር ተፈለገ ማለት ነው።
እንግዲህ አንድ ሰው አኗኗሩን ካወቀ፣ ለምን እንደመጣ ካወቀ፣ ምን እንደሚሰራ ካወቀ ስደት በጣም ጥሩ መጥፎ ነገርም እንዳለው ሁሉ መጥፎ ነገሩን ነግሬያችኋለሁ። አሁን ጥሩ ነገሩን ነው የምነግራችሁ ማለት ነው። ጥሩ ነገሩ ካወቅንበት ስደት ብዙዎቻችን ቤተሰቦቻችንን ቀይረን ራሳችንን ቀይረን የምንኖር ሴቶች፣ ጠንካራ ሴቶች፣ ጠንካራ ወንዶች አለን። የመጡበትን ዓላማ ያሳኩ ወንዶች በጣም ብዙ ናቸው። የመጡበትን ዓላማ ያሳኩ ሴቶችን በጣም ብዙ ናቸው። ስለዚህ ከዓላማው አንደኛ በጣም የምደግፋቸው ብዙ ጠንካራ ሰዎች አሉ። ዓላማቸውን በሁለት መንገድ የሚያስኬዱ ማለት ነው። በጣም ማደንቃቸው እዚህ ሀገር በስደት መጥተው ልጅ ወልደው ልጆቻቸውን እያሳደጉ በጎን ቤታቸውን እየሰሩ ጊዜያቸውም እንዳይቃጠል ጊዜያቸውንም ቆጥበው ማለት ነው ለልጆቻቸውም እንዲሁም ለሚስቶቻቸው ክብር ያላቸው ጠንካራ ወንዶችም ጠንካራ ሴቶችም አሉ ማለት ነው። ምክንያቱም አንደኛ ስደት መጥተዋል፣ ግን በስደት ውስጥ ህይወታቸውን በአንድ እየኖሩ ተማምነው ማለት ነው ሁለቱንም በአንድ እያሰዱ ነው። ለምን ስደት ላይ የሄደ ሰው ጊዜው ሊያልፍበት ይችላል። ብዙ ነገር ያው ታውቃላችሁ በዚህ ሀገር እና ያንን ሁለቱንም ያላሳለፉ ሰዎች አሉ። ስደት እንዳለ ሆኖ ግን በስደት ውስጥ ነው ህይወት ጀምረው ቤተሰብ መስርተው ማለት ነው ልጅን በጎን እያሳደጉ የራሳቸውን ስራ ጠንክረው ራሳቸውንም ልጆቻቸውንም ቤተሰቦቻቸውንም የሚያስተዳድሩ ምርጥ ወንድምና ምርጥ ሴቶች አሉ። እነሱን የመጀመሪያ የማደንቃቸው እነሱን ነው ማለት ነው። ምክንያቱም ስደት ውስጥ እንደዚህ አድርጎ መኖር ከባድ ስለሆነ ማለት ነው። እነሱ ግን ያን ከባዱን ፈተና በጽናት በትዕግስት ታግሰው እየኖሩ ብዙ ሰዎች አውቃለሁ የሚኖሩ ማለት ነው። እና እነሱ በመጀመሪያ ሊመሰገኑ ይገባል። በሁለተኛ ደረጃ ደግሞ ተጋብተውም የሚሰሩ አሉ። አግብተው ህይወታቸውን እየኖሩ ስራቸውን የሚሰሩ በሁለት አላማቸውን ጠንክረው ተማምነው የሚኖሩም አሉ። በሶስተኛ ደረጃ ምንድን ነው የማየው በየመደብ ቤቱ ማለት ነው ቁጭ ብለው ስራቸውን በጥንካሬ የሚሰሩ እረፍት የማይወጡ ጠንካራ እህቶች አሉ። ግን በሌላው ጥፋት የሚሰደቡ ማለት ነው በጣም ምስኪኖች። በስደት ውስጥ ነው ትምህርትን የተማሩ ማለት ነው። በኦንላይን ትምህርት በጣም ብዙ ከራሴ ጀምሮ ማለት ነው በኦንላይን ነው ትምህርት የተማርኩት እኔ። ብዙ እኔ ጋር የተማሩ ብዙ እህቶች አሉ እና በኦንላይን ትምህርትም አለ። ይህ ሁሉ እንደውም ሀገር ወጥቼ እዚህ ያገኘሁት ነገር በስደት ያገኘሁት ነገር በጣም ብዙ ነገር አውቄያለሁ፣ ብዙ ነገር ተቀይሬያለሁ። ምክንያቱም ሁላችንንም እኔም ጋር የነበራችሁት ሁላችንንም ስደት ከቀየረን ማለት ነው። አንደኛ ጎን ለጎን ስራም አለ ትምህርትም አለ። በገዛ ሞባይላችንም እየተማርን ነው እና እንደዛም አይነት በዚህ አይነትም የሚያሳልፉ እህቶች አሉ። በጣም ምስኪን እህቶች፣ በጣም ፈጣሪያቸውን የሚፈሩ እህቶች፣ በጣም የሆነ ችግር እንኳ ማለት ነው ቢኖር የሚደርሱ እህቶች አሉ። ያው ሁላችሁም ታውቃላችሁ የአረብ ሀገር ሴት የሆነ ችግር ሲኖር የመጀመሪያ የምትጠራው እሷ ነች። ካላት ነገር ከቤተሰቦቿ ከራሷ አብቃቅታ ለተቸገረው ወገን ሁሉም ይረዳል ማለት ይሄ አረኩኝ ብላ ራሱ የሚናገሩ ሴቶች አይደሉም። ጠንካሮች፣ ጎበዞች፣ በቃ በጣም ሳላደንቃቸው አላልፍም። እነሱ እዚህ በመምጣታቸው ራሳቸውንም ቤተሰቦቻቸውንም የቀየሩ ጠንካራ ሴቶች አሉ ማለት ነው። እነሱም በጣም በጣም ሊደነቁ ይገባል። አይደለም የሺሻ ሱስ ሊይዛቸው፣ አይደለም የምንም ሱስ የሌለባቸው ውጩን በደንብ አድርገው የማያውቁ አንድ ጊዜ ኢጃዛ ቤት ሄደው ውጭ እንኳ እየሰሩ ማለት ነው ኢጃዛ ቤት ሄደው ሁለተኛ ተመርሳታቸው የተነሳ ማለት ነው ሁለተኛ በራሳቸው ወስፈው ቤት ውስጥ የማይደርሱ እህቶች አሉ። በጣም ምንም የማያውቁ እህቶች በጣም ብዙ ናቸው። የት እንዳሉ እንኳ ማለት ነው ቤታቸው የት እንዲሆን እንኳ የማያውቁ ይሄን ያህል በቃ እንግዲህ 7 ዓመት 6 ዓመት እየኖሩ ግን ቤታቸው የት እንዲሆነ የማያውቁ እህቶች አሉ። እንደውም ከዚህ የተነሳ ምንድን ነው የሚያደርጉት አንድ የሀበሻ መሻወር ካለ ቤታቸውን የሚያውቀው ሁልጊዜ አንድ ሀበሻ ብዙ ብር እየከፈሉ ማለት ነው ሀበሾች ያው ብዙ ብር ነው የሚከፈላቸው እንደሌላው ሰዋክ አይደሉም። ለእነሱ ብዙ ብር ከፍለው እረፍት ቤት የሚፈልጉትን ነገር አድርገው ቶሎ ወደ ስራቸው የሚመለሱ
ሴቶች አሉ፣ በጣም ጠንካራ ሴቶች ማለት ነው። የመጡበትን ዓላማ የሚያሟሉ፣ የቤተሰቦቻቸውን ፍላጎት የሚያሟሉ ጠንካራ ሴቶች አሉ ማለት ነው። እነዛን ስደት አስከፊ ነው ከሚለው ልንመድባቸው አይገባም። ምክንያቱም አስከፊነቱንም ተቋቁመው በትዕግስት በሰብር ህይወታቸውን እየመሩ ነው። የቤተሰቦቻቸውንም ህይወት እየቀየሩ ነው። ግን ከራሳቸው አልፈው ማለት ነው። ከዛም አልፈው ምስኪን የሚረዳ እንኳ ሰው ካለ ያን ሰው በመርዳት ያግዛሉ ማለት ነው። እኒህ ጠንካራ ሴቶች ማለት ነው። እና ስደት በአጠቃላይ ለእኔ ይሄን ይመስለኛል ማለት ነው። እናንተ ደግሞ ሀሳብ አስተያየት ካላችሁ ማለት ነው፣ ክፍል ሁለት የሚቀጥለውን ኢንሻላህ አቀርብላችኋለሁ። ለዛሬ ሀሳብ አስተያየታችሁን ጻፉልኝ ተታች በኮመንት ላይ። ገጠመኝ ካላችሁ እንዲሁም ደግሞ የተለያየ ሀሳብ ካላችሁ እንዲህ ቢሆን እንደዚህ ነው የምትሉ ካላችሁ ደግሞ ኮመንት ላይ አስቀምጡልኝ ማለት ነው። ኮመንት ላይ ጻፉልኝ። ተስደት ደግሞ ከገጠማችሁ አስከፊ ነገርም ጥሩ ነገርም እስኪ ሀሳብ አስተያየታችሁን ከታች ጻፉልኝ ማለት ነው። እንግዲህ ሁላችሁም ራሳችሁን እዩበት፣ ራሳችሁን ፈትሹበት ማለት ነው። ሳራ ነኝ ለማታቆኝም። ለቤት አዲስ የሆናችሁ ሰብስክራይብ በማድረግ ወደ ቤት ጎራ ብሎ አይከፈልበትም። መጀመሪያ እንዳልኩት ቅንነት፣ መልካምነት የሁልጊዜ ተግባራችን ይሁን። ሰላማችሁ ይብዛ።